አደጋው የደረሰው በንፋስ ስልክ ላፍቶ ክፍለ ከተማ ልዩ ቦታው ዓለም ሰላም ድልድይ ተብሎ በሚጠራው አካባቢ ሲሆን እዚህ ድልድይ ስር መኖሪያቸውን ያደረጉ እነዚህ የአካባቢው ነዋሪዎች ምናልባትም ስጋታቸው የጎርፍ አደጋ ሊሆን ይችላል እንጂ በዚህ አይነት መልኩ አደጋው ይከሰታል ብለው አልጠበቁም ነበር። የሰሌዳ ቁጥር ኮድ 356868 ኢት የሆነ ገልባጭ ተሽከርካሪ ያጠናጭ ነው። ከብስራተ ገብርኤል ወደ ቆሬ አቅጣጫ ሲጓዝ ከመንገድ ቀኝ በመውጣት ድልድዩ ላይ ሲደርስ በእግረኛ መንገድ ላይ ስትጓዝ የነበረች የዕለት የዕለት ተግባሯን በጉሊት ስራ ችርቻሮ የምትተዳደር ሴት ገጭቶ እሷ ላይ ከባድ አካል ጉዳት በማድረስ ተሽከርካሪው ድልድዩ ስር ወደ 18 ሜትር የሚሆን ተገልብጦ በአራት መኖሪያ ቤቶች ላይ አርፎ ሙሉ ለሙሉ በመኖሪያ ቤቶቹ ላይ ጉዳት አድርሷል። በመሆኑም በዚህ አደጋ ላይ በተያያዘ በመኖሪያ ቤት ውስጥ ሲኖሩ የነበሩ አንዲት የአንድ አመት ህፃን ልጅ ላይና ለጥየቃ የመጣች አክስትየው የመውለጃ ጊዜዋ የተዳረሰ ነፍሰ ጡር ሴት ላይ የሞት አደጋ አድርሷል። የሟች ህፃን እናት ላይም ደግሞ እንዲሁ አካል ጉዳት የደረሰ አድርሷል። በተጨማሪም የሰባት ወር ህፃን ልጅ አልጋ ላይ አስተኝታ በመጠበቅ ላይ የነበረች ህፃኑን የምትንከባከብ ላይም እንዲሁ ቀላል አካል ጉዳት ደርሷል። በአሽከርካሪው ያው ሙሉ ለሙሉ የገቢነው አካል በመውደሙ የተነሳ አሽከርካሪውም ህይወቱ አልፏል። በአጠቃላይ በአደጋው አሽከርካሪውን ጨምሮ የሶስት ሰው ላይ ሞት፣ በሁለት ሰው ላይ ከባድ አካል ጉዳት እንዲሁም በሁለት ሰው ላይ ደግሞ ቀላል አካል ጉዳት ደርሷል። በመኖሪያ ቤቶቹ ሙሉ ለሙሉ ወድመዋል። አደጋው በደረሰበት ወቅት ስለነበረው ሁኔታ የተባለውን እናስከትል። ከጠዋቱ 4:30 አካባቢ ነበርኩ። እዚህ ግርሶሪ በላይ አጠገብ ነበርኩኝ። መኪና ቀጥታ ሲገባ ይቻል ዘል ሲገባ ከዛ በፍጥነተኛ ቤት እንዳለ ስለማቅ የምኖርበትን ቤትና አካባቢ ሰፈር ነው። በፍጥነት ወረድኩኝ። ስወርድ በመጀመሪያ ስገባ እርጉዝ ሴቷ ነበረች። እሷን አረፈች፣ ህፃኗን አረፈች። በመጀመሪያ ሁለታችን ነበር፣ አንድ እሸቱ የሚባል አንድ ጌታቸውና የሁለቱም የሴትዮዋና የህፃኗ ሬሳ የሚያነሳሁት እኔ። እነሱ ካነሳውኝ በኋላ ከዛ ተደናግጠ ነበር። እንዳለ ሌላ ሰው ያለም አልመሰለን። መኪናውን ጭስ ስላራገፈብን እንዳለ ወደቀ። ሰራተኛ ነበረች፣ አሁን አንድ አዳናት አለች። ሰራተኛዋ ሌላው ሰውነቷ እንዳለ ይዟት ነበር፣ እንጨት ላይ ወጥቆባት ነበር። አንገቷ ብቻ ውጭ ነበር። ከዛ እንደምን በቃ ሌላ ሰው አልመጣልንም። በሰዓቱ በወደቀበት ቤት ውስጥ ነበርኩኝ እኔ። በወደቀበት ቤት ውስጥ ነው የወደቅኩት። የሚሰማኝ የለም። ነፍሴ ተርፏል፣ ቤቱ ፈርሶብኛል። እግዚአብሔር ይስጣቸው። የህዝቡ ተወራሩጦ ነው ያዳነኝ። ያወጡኝ ያዳኑኝ ህዝብ ነው። በሩ ተፈለቀቀልኝ፣ ወጣሁኝ። በወጣሁበት ሰዓት ደም ነው ሰከረ አይኔ፣ ደም ነው ያየሁት። የ11 ዓመት ልጅ የ11 ወር ልጅ እና የነፍሰ ጡር እህትየው መታ ልጠይቃት እህቷን በእንግድነት መታ እሷን ነው ያጣናት። እኔ ቤት ውስጥ ነኝ። ህፃኑ ልጅ ከአልጋው ላይ አስተኝቼ ከዛ ጤና አዳም እየቀነጠስኩ ነበር። አስተኝቼ ወለሉ ላይ ቁጭ ብዬ ጤና አዳም እየቀነጠስኩ ነው። ከዛ እስቀነጥስ መጥቶ ግው ብሎ ተጫነኝ። ከዛ እንዴ ብዬ ልተንፍሳፌም ተይዟል። እዛ ቀዳዳ ነበረች፣ የተነደለ ቀዳዳ ድንጋይ ተወርውሮ የነደሉት። ከዛ በዚያ ቀኝ እጄ እንደዚህ አድርጌ ወጣሁኝ። ከዚህ አደጋ እንከን ሳይገጥመው በተአምር ስለተረፈው የሰባት ወር ህፃን የተባለውን እናስከትል። ህፃኑም የሰባት ወር ህፃን ልጅ በተኛበት ቤቱ ሙሉ ለሙሉ ወድሟል። ቅድሚያ የወጣችው ህፃኑን የምትንከባከበው ናት። እሷ ከወጣች በኋላ ነው ህፃኑ እዛ ጋ አለ ብላ በመጠቆሟ የአካባቢው ህብረተሰብ ደግሞ ከዚህ ጎን ለጎን ትልቅ ከፍተኛ ምስጋና የሚገባው ተረባርቦ ህፃኑ ላይ ምንም አይነት አደጋው ከደረሰ በኋላ እነሱም አደጋን ለመከላከል ህፃኑን ለማውጣት በሚያደርጉ ሰዓት ህፃኑ ላይ ምንም አይነት ጉዳት ሳይደረግ ህፃኑ ከዛ ከፍርስራሽ ውስጥ አንድትም የአካል ጉዳት ሳይደርስበት ወጥቷል። ለምን ማድረግን እንጨቱን ካነሳ በኋላ ሰው ወገባ ጎትራ ወጣናት። እሷ የቱ ጋ እንደተኛ ባትነግረኝ ኖሮ እኔ አልደርስበትም። እዛ ጋ ነው የተኛው አለች። ያስተኛው እዛ ጋ ነው ስትልን ነው የተወሰነ እንጨት ካነሳ በኋላ አልቻል ነው። ከዛ እግሬን ያዙኝ፣ ሁለቱ የኋላ ሁለትም እግሬን ያዙኝ ብያቸው ነው ቀጥታ ትንቼ የገባሁት እንጨቱ ስር። ስገባ እንደ ፈጣሪ ነገር ሆኖ ልጁ አልቀደረበትም። መሬት ብቻ ከወገቡ በታች እንዳለ መሬት ሸፍኖት ነበር።
ሌላ ሰውነት ላይ ማለታለሁ እሱ ባገኘ በጣም ደስተኛ ያለ ወዲያው ይጄው እና ታባ ይጄው ትንሹ እግዚአብሔር ይመስገን ራሱ ሸፍኖ ራሱ አውጥቶልኛል እኔ መድኃኒዓለም ነው እኔ መድኃኒዓለም ሽፍን አድርጎ አውጥቶልኛል ይድሃብላ የመንገድ ላይ የትራፊክ አደጋ ከጊዜ ወደ ጊዜ እየከፋ ይገኛል የመንገድ ላይ የትራፊክ አደጋ በሁለቱም ወገኖች ላይ ያስከፊ ሁኔታ ነው የሚፈጠረው በመዋጭ ወገኖች ላይ ያው እንደሚታየው ህይወት ማጣት ዱም አንዳንድ ጊዜ ደግሞ ቤተሰብ እስከመበተን ድረስ ደርሶ የትምርት ማቋረጥ ቤተሰቦችም ተበታት ነው የሚኖሩበት ደረጃ ያመጣል እንዲሁም ከዚህ ጎን ለጎን ደግሞ ባሽከርካሪዎችም ሽከርካሪዎች እንደዚህ ህይወታቸውን የሚያጡበት አካላቸው የሚጎልበት አለ ከዚህ ጎን ለጎን ደግሞ ከቤተሰቦቻቸው ጋር በተያያዘ በብዛት አሽከርካሪዎች ቤተሰቦቻቸውን የሚያስተዳድሩበት እንጀራ ነው ይሄ እንጀራ በእነሱ በወንጀሉ ድርጊት ፍርድ ቤት ቀርቦ በተቀጡ ጊዜ ቤተሰቦቻቸው ላይ ደግሞ ሞራላዊም ሆነ አካላዊ ተጽዕኖ ስለሚያሳድር አስከፊነቱ በሁለቱም ወገን ሲታይ በጣም አሳዛኝ ነው። የመኪና አደጋ አስከፊነቱ በጣም አስከፊ ነው። ልጅን ከእናት ሚለይ ልጆችን ከእናት ሚለይ ልጆችን ከእናት የምለይቶም ጧሪ ቀባር የሚያሳጣ ህይወትን የሚያሳጣ እኔ በሞት ልጆች ተበትነዋል ሁለት ልጆች ትምህርት ቤት ነበሩ ያለ አባት ያሳደቀዋቸው እና የመኪና አስከፊነት ምን ይገለጻል ምን ይገለጻል በጨረሰኝ ከልጆቼ ጋር ነው ያልኩት አንዳችን ተርፈን አንዳችን ከምን ኖር የመሰሉ አሰቃቂ የትራፊክ አደጋ በሰላም አውለም ብለው ህይወትን ለማሸነፍ ከቤታቸው ወጡ በርካቶች በሰላም ወጥተው በሰላም መመለስ ሳይችሉ በየጎዳናው የትራፊክ አደጋ ሰለባ ሆነው ቀርቷል እኛም ህብረተሰቡ ከትራፊክ አደጋ ይጠበቅ ዘንድ በሚተላለፉ መልእክቶች ይህንን ዝግጅት በዚሁ እናበቃለን ለሹፌሮች ባካችሁ ራሳችሁም ጠፍታችሁ ልጆች ነፍስንም ባጠፍ ምን አለበት ተጠንቅቀን ብንሄድ ስፒድ ብንቀንስ ቁልቁለት ነው ህይወት ነው እና ባካችሁ ሹፌሮች ባካችሁ የመኪና አስከፊነቱ ብዙ ነው ትንሽ አይደለም ሁሉም ሰው ኃላፊነት አለበት ሁሉም ሰው ያዘውን ቃ በጥንቃቄ ይዞ የሰውን ህይወት ቢጠብቅ በጣም አስከፊ ነው የመኪና አደጋ እኔ ሞት ትልቅ ነገር ነው ለኔ አካለ ጎደሎ ሆኖ መኖር አለ እና መኪና አደጋ ደግሞ ግማሹን ይገላል ግማሹን ይቆርጣል አካለ ጎደሎ አርጎ የጎዳና ላይ ያስቀራል እኔ ትራፊክ አደጋ በጣም ከፍተኛ ነው ባካቹ አሽከርካሪዎች ባካቹ ኃላፊነት ይስማቹ ነው ማለት መኪናውን የቴክኒክ ብቃት አይቶ እና ገምቶ የራሱን የሙያ ደግሞ ብቃት ሁሉ ማሽከርካሪ ኩል ብቃት የለው የራሱን የሙያ ብቃትን ግንዛቤ ውስጥ በማስገባት ያለ ምንም ሐሳብ በንቃትና በጥንቃቄ ቢያሽከረክር አሽከርካሪም አደጋ መከላከሉን ያደርጋል ከዚህ ጎን ለጎን ደግሞ አሁን እየተፈቀደ ያለው የቤልት አስተሳሰር ደግሞ ለአደጋ ትልቅ አደጋን የመቀነስ አስተዋጽኦ ስለሚሆን በተሳፋሪውም ሆነ በአሽከርካሪው ላይ ያንን ነገር የመጠቀሙ ባህል ቢጎለብት የተሻለ ነው ያስባል የኮሮና ቫይረስ ስርጭትን ለመከላከል የፌደራልና የክልል የጸጥታ ተቋማት በጥምረት እየሰሩ ይገኛሉ። በሽታውን ከመከላከሉ ስራ ጎን ለጎንም የህብረተሰቡን ደህንነት ለመጠበቅ የሚያስችል ውይይት አድርገዋል። ቀጣዩ መሰናዷችንም በዚህ ዙሪያ ላይ ያተኮረ ነው የሚሆነው። አዘጋጁ ግዛቸው ገለታ ነው። እንድትከታተሉት በአክብሮት እንጋብዛለን።